ቸበለው አረ ቸበለው ቸበለው አረ ቸበለው ቸበለው። ሰላም ጤና ይስጥልን የተከበራችሁ የቼቲዩብ ቤተሰቦች፣ ታሪኩ አበራ የኦሮሞ ክርስቲያኖች ተጠንቀቁ የሚለውን ጽሑፍ እንደሚከተሉና ቀርብላችኋለን፣ ተከታተሉ። ቸበለው አረ ቸበለው። የኦሮሞ ክርስቲያኖች ተጠንቀቁ፣ ከክርስትናችሁ በላይ ብሔራችሁ እንዳይበልጥባችሁ በጣም ተጠንቀቁ። ለክርስትናችሁም ሁላችሁም ትልቅ ዋጋ ስጡ። ክርስትና ዘላለማዊ ርስተ መንግስት ሰማያትን የምታወርስበት የጽድቅ መንገዳችን፣ ብሔርተኝነት ግን በምድር ላይ የሚቀር ፖለቲካ ቁማር ነው። ጃራ አባገዳ ማን ነው? ጀዋር መሐመድ በአድናቆት የሚጠራውና ምሳሌው የሚያደርገው ጃራ አባገዳ የክርስቲያኖች አራጅ ነው። የኦሮሚያ ቤተ ክህነት እናቋቁማለን የሚሉ አጭበርባሪ ኃይለ ሚካኤል ታደሰ የኦሮሞ ክርስቲያኖች ለጀዋር መሐመድ ለመገበር እየቀሰቀሰ ነውና ኦሮሞ ክርስቲያኖች ይህን አይን ያወጣ የፖለቲካ ቁማር አጥብቃችሁ ተጸየፉ። በኦሮሚያ ክልል ያላቸው ኦርቶዶክሳውያን ልብ በሉ። ትናንት በብሔር ሲከፋፍሏችሁና ኦርቶዶክሳዊ ወገንህም በዘር አይመስልህም ብለው ጥላቻን ሲዘሩብ የኖሩት የጥፋት ተላላኪዎች አሁን ደግሞ በአንተና በኦሮሞ ተወላጆች ላይ በሃይማኖት መጥተው ከአባቶች የወረስከው ክብርህም በረከትና መንፈሳዊ ሀብት የሆነውን የአምልኮ ስርዓትን እየተጋፉ በአንተ ላይ አዛዥ ሆኖ የሚያስለቅሱ እኚህ የአጋንንት መንፈስ አምላኪዎች ስለሆኑ በጸሎት እየተጋ ክርስትናን የሚፈታተኑትን ህገወጥ መንግስታዊ አካላት በሁለገብ ትግል ታግለህ ክብርህን፣ ነጻነትን፣ መንፈሳዊ እሴትን ሁሉ ልታስከብር ይገባል። ሃይማኖት ከብሔር በላይ ነው። ከክርስትናችሁ በላይ ብሔራችሁ እንዳይበልጥባችሁ ተጠንቀቁ። ለክርስትናችሁ ሁላችሁም ትልቅ ዋጋ ስጡ። አራጁ ጃራ አባገዳ ማለት በባሌና ሐረርጌ እየተንቀሳቀሰ ከ50 ሺህ በላይ ንጹሐን ክርስቲያኖችን ያረደ እስላማዊ የኦሮሚያ ሪፐብሊክ ግንባር መሪ የነበረ ነው። ጃራ በፈጸሙ እጅግ አስነዋሪ ስራ እንኳን ኢትዮጵያዊ የሰው ልጅ ቀርቶ እንስሳት የሚጠየፉት እጅግ አረመኔ ሰው አራጅ ነው። ክርስቲያኖች ህጻናትን፣ አረጋውያንን ሳይቀር አርዶ ረፍርፎ በሬሳቸው ላይ በፈረስ እየተረማመደ ጨካኝ ሰው ነበር። ጀዋር መሐመድ ልክ ሀገር ውስጥ እንደገባ በሚሊኒየም አዳራሽ በርካታ ሰው በተሰበሰበበት ከእንግዲህ በስተናል ሚሊዮኑ ጃራ አባገዳ ሆነናል መተናል ሲል በአደባባይ ጃራ አባገዳ የመጀመሪያው ክርስቲያንን አርዶ የመጨረስ የዘር ማጥፋት ወንጀል እንደሚያስቀጥል ተናግሯል። ይህ ሽብርተኛና ዘረኛ ቡድን ከመቼውም በላይ ተጠናክሮ እስላማዊ ኦሮሞ ሪፐብሊክ የመመስረት የጃራን ራዕይ ለማሳካት የሽብር ወንጀል እየፈጸመ ነው። የኦሮሞ ክርስቲያኖች በጣም ተጠንቀቁ። ከሃይማኖቶች በላይ ብሔራችሁ በልጦባችሁ የእነ ጀዋር ደጋፊ ሆናችሁ የሌላ ብሔር ተወላጅ የሆነ ክርስቲያን ወገኖቻችሁ ላይ የምትፈጽሙት ግፍ ነገ በእናንተ ላይ 7 እጥፍ ሆኖ መምጣቱ አይቀርም። ክርስቲያን የሆነ ሌላ ብሔር እንዳታሳድዱ ካደረጓችሁ በኋላ ቀጣይ አጀንዳችሁ ታላቅ እስላማዊ ኦሮሚያን ማስፋፋት ስለሆነ ክርስቲያን ኦሮሞዎችን አይናችሁ ለአፈር ብላችሁ በእናንተ ደም ላይ መቆም ቀጣይ እቅዳቸው ስለሆነ ከአሁኑ አቋማችሁን አስተካክሉ። ብሔራችሁ ከሃይማኖታችሁ በላይ እንዳይሆንባችሁ። ሃይማኖት ከእግዚአብሔር ጋር የምንገናኝበት የጽድቅ መንገድ፣ ወደ ዘላለም ርስታችን ወደ እግዚአብሔር መንግስት የምንገባበት የህይወት ጎዳናችን ነው። ብሔርተኝነት ግን የስጋውን ጠባይ በዓለም ተፈጥሮ አፈር ሆኖ የሚቀር ተራ የፖለቲካ ጨዋታ ነውና ስለ ምድራዊ ርስትና ስለ ብሔርተኝነት እያሰባችሁ በወገናችሁ ላይ ጥላቻን በመዝራት በነፍሳችሁ ለዘላለም ርስታችሁ እንዳታጡ ከወዲሁ በማስተዋል ተመላለሱ። ኦርቶዶክስ ተዋህዶ በልጆቿ ታፍራና ተከብራ ትኖራለች። መምህር ታሪኩ አበራ። ቸበለው አረ ቸበለው ቸበለው አረ ቸበለው ቸበለው።